ችን ከዛ እሱን ከዛ ጨዋታው ይብዛ ፈታ በሉ ተደሰቱ ለዩቲዩብ መጣ አው መጣ ይሁን መጣ ለዩቲዩብ መጣ አው መጣ ይሁን መጣ ለዩቲዩብ መጣ ሰላም ተናስጥልኝ ለዩቲዩብ መጥቷል እኔ ሳሚ ነኝ ይሄ ደግሞ ለዩቲዩብ ነው ሙዚቃ መስማት ማዳመጥ እንዲሁም ራስ ማወቅ በዚህ ውድድር ሰባ ሲመር ያሸልማል ስለዚህ ሙዚቃ የምትወዱ የሙዚቃ አፍቃሪ ሆናችሁ ሁላችሁም እዚ ተጋብዛችኋል ትወዳደራላችሁ ታሸንፋላችሁ ሰባ ሺህ ብር ትሸልማላችሁ ከተወዳዳሪዎች ጋር ቆንጆ ቆይታ ለናረግ መተናል ለዩቲዩብ ነው ለዩቲዩብ ላይ ቆዩ ለዩቲዩብ ላይ ነው ያላችሁት ሶስት ተወዳዳሪ ቡድን ቡድን ይሆኑ እዚ ጋብዘናል እጹብ ድንቅና ቻፒን ወደዚ እንጋብዛችኋል አው እንደዚህ እንደዚህ ያላችሁ አው በጣም ትክክ እሄ መጨረሻ ትለዋለች እሺ ካሸነፉ ማለት አረ ግድ ነው እሺ ሳሚራና ገሊላን ወደዚህ ጋብዛለን ሁለተኛ ተወዳዳሪዎቻችን እነሱ ናቸው እሺ ሶስተኛው ቡድን ደግሞ አንተነህና ብሩክ ናቸው ይሄ ጾታን ያማከለ ነው ምክንያቱም ወንድና ወንድ አለ ሴትና ሴት አለ ወንድና ሴት አለ በጣም ጥሩ ቡድን ነው እንዴት ናችሁ እንኳን ወደ ለዩቲዩብ መጣችሁ እንኳን ደህና ናችሁ ለማሸነፍ ተዘጋጅታችኋል ምንም አትሉ እሺ በጣም አሪፍ ስለዚህ የሙዚቃው ሬስ ናቸው ተብሎ የሚታሰቡ አራት አማራጮች ስክሪናችን ላይ ይመጣሉ ከነዛው ውስጥ ግን አንደኛው ብቻ ነው የዘፈኑ ትክክለኛ ሬስ ይሄንም ራስ በበዘሩ ቀድሞ ለየሰው ለጥያቄ ተስተውን የገንዘብ መጠን ይወስዳል ማለት ነው። ዝግጁ ናችሁ? ምዕራፍ 1 ላይ ነን ያለነው 400 ብር ነው የሚያስገኘው ዘፈን 1 ዘሪቱ ከበደ ያው ወደናንተ ዘመን አቀርበናል እንቀጥል አይዟችሁ እየመለሰ ነው አይዟችሁ አልከፋም ጻብ ነው አረለ መሰራችሁ እናንተ አይዟችሁ እየመለሰ ነው እሺ እኔ ትክክለኛ ራስን አልከፋ አትከፉ ማረለ አንከፋ ለምን ትከፋላችሁ ዘሪቱ ከበደ ትክክለኛ ራስ አልከፋ ምን አላችሁ እኔ እናንተ የመለሳችሁትን አልከፋም ሶስታችሁም ትክክለኛ ራስን ሶስቱም ግሩፕ አግኝቷል እሺ እኔ የሶስታችሁንም እኩል ሰከንድ እዚህ ነው የገባው ያው ተደባድቦም ቢሆን አስገብተውታል አንተነና ብሩክ እሺ ዘፈን 2 ዝግጁ ናችሁ እንቀጥል አው ሽሩ ወሰለኝ ቻፒ አላስነካለች አረ እጄ መጣች እሺ እኔ ትክክለኛ ራስን ልክናቸው አ ደቂቃ ተናቀርማ ትክክለኛ ራስ ሽሩ እሺ እንዴ ምን እንደያመለሳችሁ እሽሩሩ ሶስታችሁ ማራ ይሄ ያስጨበጭባል ይሄ ያስጨበጭባል እሺ አሁን መኩልን የነካችሁበትን ሰከንድ ሳሚራና ገሊላ 400 ብር አግኝቷል ብሩክና አንተነም እንዲው 400 ብር አላችሁ ያው ነጹብና ቻፒ ይመጣሉ ተብሎ ይጣበቃል ዘፈን 3 ነው ነው አይደበበ እንቀጥል ወይኔ ወይኔ ወዲያ ማን እንደነ ምን ቢበከው ምን እናታቀለሽ አላቀሱ ይልከው ከሆነ ትክክለኛ ራስ በላይ ይሞክረኝና የስም ጥሩ ሰው የበላይ ነኝና በላይ አረ ቡራ ተዘጋጅ በል እሺ እሺ ወይኔ ተሰሳት ማን ምን መለሳችሁ እኔ በላይ ከሳሚራ ሳሚራና ገሊላ ናቸው ትክክለኛ ራስን ያገኙት 800 ብር ብሩክና አንተነህ 400 ብር ነጹብና ቻፒ መጣን እንግዲህ አልመጡም አልመጣለን አረ አልመጡም
እስቲ እጹብና ቻፒ ጋር እንምጣ። እህትና ወንድም ትመስሉኛላችሁ፣ እንዲሁ ሳያችሁ ትመሳሰላላችሁ። እህትና ወንድም ነን። ተማሪ ሰራተኛ? እኔ ያው አርት ውስጥ ነው ያለሁት፣ ቤተሰብ ነን። እሺ፣ ምንድን ነው የምትሰሪው አርት ውስጥ? አርት ውስጥ ነው ትወና ምናምን። አሁን ደግሞ አዲስ ዩቱብ ከፍቻለሁ። በዚህ አጋጣሚ ሰብስክራይብ እንድታደርጉኝ ሉል ዩቱብ የሚባል እድሉን ካገኘው ነው። ይሄን ብሩን ባላገኝ እንኳን ሰብስክራይብ አድርጉኝ ሁላችሁ፣ ሉል ዩቱብ ብላችሁ እና አርት ውስጥ ነው የምሰራው። እኔ ተማሪ ነኝ፣ 12ኛ ክፍል ተማሪ ነኝ። ሳይንስ አርት ናቹራል ነኝ። ናቹራል ሳይንስ በጣም ደስ ይላል። ስለዚህ ምንድን ነው መማር የምትፈልገው ወደፊት? ወደፊት አይቲ ውስጥ ብገባ ደስ ይለኛል። በጣም ደስ ይላል። እሺ፣ ሰሚራ እና ገሊላ እንዲሁም አንተንና ብሩክ ጋር እንመጣለን። ዘፈን አራት ዝግጁ ናችሁ? እንቀጥል። እሺ፣ ትክክለኛ ርዕስ ሰማኋቸው። ልክ ነው ግን ደቂቃው ሰምተዋል። እነሱ ሰምተዋል። ስታሟቸው ሰምተዋል። እሺ እኔ ምን እንደመለሳችሁ ሰማኋቸው። ሶስታችሁም ትክክለኛውን ርዕስ አግኝታችኋል። ስለዚህ ከአንተነህና ብሩክ እንጀምር። ሰከንድ 1.854 ሰከንድ። ሰሚራና ገሊላ 2.626 ሰከንድ። ስለዚህ እናንተነህ ቀድመዋል ማለት ነው። እሺ ቻፒና እጹብ አትዩት፣ ቆይተናል በጣም። እነ አንተነህ እና ብሩክ ናቸው ትክክለኛውን ርዕስ አግኝተው የቀደሙት። ስለዚህ 800 ብር 800 ብር። ቻፒና እጹብ እንግዲህ ግራ እየገባን ነው፣ ይመጣሉ። ዘፈን 5 800 ብር። ይህን ከመለሳችሁ ከእነሱ ጋር ትስተካከላላችሁ፣ እኩል ገንዘብ ይኖራችኋል ማለት ነው። ዝግጁ ናችሁ? እንቀጥል። ግጥም ሀብታሙ ቦጋለ፣ ዜማ ራሱ ሚኪ በላይነ ሚካኤል በላይነ ነው፣ አሬንጅመንት ኤልያስ መልካ። ምን መለሳችሁ? እንይ። እሺ እኔ ምን እንደመለሳችሁ የምን ጣል ጣል። አንተነህና ብሩክ 1600 ብር፣ ሰሚራና ገሊላ 800 ብር፣ እጹብና ቻፒ ዜሮ ዜሮ። ይመጣሉ በእርግጠኝነት፣ ምክንያቱም ዙር ሁለት አለ። ይሄ ለዩቲዩብ ነው፣ በፋና ቲቪ ዘወትር እሁድ ምሽት። የትም እንዳትሄዱ ተከታተሉን። ዙር ሁለት ይቀጥላል፣ እንመለሳለን። ለዩቲዩብ ላይ ነን ያለ ነው። እጹብና ቻፒ፣ ሰሚራና ገሊላ እንዲሁም አንተነህና ብሩክ አብረው ናቸው ያሉት። ዘፈን አንድ ዙር ሁለት ነው፣ 500 ብር ነው የሚያስገኘው። ዝግጁ ናችሁ? እንቀጥል። አና ሸንቁጤ እንደዚህ እንበዋ ፈሶ። እሺ እኒ ትክክለኛውን ርዕስ እምባዬ ነው ትክክለኛ ርዕሱ። እኔ ምን እንደመለሳችሁ ናፍቆቴ አልነኩም። ስለዚህ ናፍቆቴ ማንም ሰው አልመለሰም። አንተነህ እና ብሩክ አንተነህ አይደል? አንተነህ በጣም ደስ ይላል። ምን ላይ ነው ያለው? ተማሪ ሰራተኛ? ተማሪ ነኝ። ምን ተማሪ ነህ? አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 4 ኪሎ። አስቱ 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 ነው ያለው። አራክም እኮ ያው እዚሁ ነው። እዚሁ ነው። ምንድን ነው የምታጠናው? ኢንጂነሪንግ ነኝ። ፍሬሽማን ኮርስ የመጀመሪያ ዓመት ኢንጂነሪንግ ተማሪ። ከዚህ በኋላ ነው አይደለ የኢንጂነሪንግ አይነት የምትመርጡት? ሲቪል ነው ኤሌክትሪካል ነው የሚለው ማለት ነው። በጣም ደስ ይላል። ብሩክ? እኔ አስተማሪ ነኝ። አስተማሪ ነህ? ምንድን ነው የምታስተምረው? ስፖርት ሳይንስ ኤችፒ። ስፖርት ኤችፒ? ስፖርት ሳይንስ። እሺ፣ ምን ዩኒቨርሲቲ ውስጥ ነው? ሃይ ስኩል ውስጥ? አይ ሃይ ስኩል። የት? ምን የሚባል ሃይ ስኩል? ልመጣ አይደለም። አይዞ ችግር የለውም። በዚህ አጋጣሚ አንትዬን እኔ አስተምሬያለሁ ነገር ላይ
አረ እባክህ እዴ በጣም ደስ ይላል። ስለዚህ ተማሪ ከና አስተማሪው ነው ማለት ነው የመጣው። በጣም ደስ ይላል። ምን ትምህርት ቤት ነው እሱን ያስተማርከው? ቅድስት ስላሴ ካቴድራል አራኪሎ ሰፈራችን መዛው ነው። አሁን ደግሞ ከዛ ለቅቄ ኢትዮ ፓረንት የሚባል ትምህርት ቤት ነው ማስተምረው። እዛ ታስተምራለህ? ስለዚህ ተማሪዎች እኮ እያዩ ነው። በጣም ደስ ይላል። በጣም ደስ ይላል። እሺ ሰሚራ እና ገሊላ ጋር ደግሞ እንመጣለን። ዘፈን ሁለት ነው፣ 500 ብር ነው የሚያስገኘው። ሚካያ በኃይሉ ናት። ዝግጁ እንቀጥል። ብርቄ ነበርክ ነው የሚለው። እሺ ትክክለኛ ርዕሱ እኔ ብርቄ ነበርክ ነው። ለማደም በቃ እንውጣ፣ ሻዩን እንውጣ። እናንተ በቃችሁ እንዴ? በቃን። እንዴት አንቺ ለነገሩ አላማሽን እኮ መተሻል። ያው ሰብስክራይበሩን አግኝተሻል፣ ዋናው እሱ ነው። ስለዚህ መሄድ ትችያለሽ። እሺ ምን መለሳችሁ? እኔ አይኔ ለማለም። አንተና አብሮ ካልተቻሉ ግን በደንብ ዘፈን አስተማርከው ነው የሚመስለው። ይሄ ነገር ስፖርት አይመስልም። 2100 ብር ነው ያላቸው። ዘፈን 3 500 ብር ነው የሚያስገኘው። ዝግጁ ናችሁ? እንቀጥል። መሽቴና እሺ ጌታ ያን ላይ ትክክለኛ አርስ እና ለድረም ተይቆሽ አትመጥ እንዴ? ያው አልቻለም። ስለም ራውቂው ነበር። እሺ እኔም እንደመለሳችሁ ሰሚራና ገሊላ የነኩ አይደለም። በደንብ ጫን ይፈልጋል። ለዛ ነው ጫን ይፈልጋል። ስለዚህ ግን መልሳችሁ ተነበረ? አይ ካልመለሳችሁት ምን አባቱ ችግር የለውም። ስለዚህ ሶስታችሁም አልመለሳችሁም። ዘፈን አራት ላይ ነን። እነ ሰሚራና ገሊላ ጋር እንምጣ። ምን ላይ ናችሁ ያላችሁ? ተማሪ ሰራተኛ? እንዳጋጣሚ ነው እኛ መምህር ነን። መምህር ናችሁ? በጣም ደስ ይላል። በጣም ዛሬ የመምህራን ነው ማለት ነው። አዎ። ምንድን ነው የምታስተምሩት? ኤሌመንተሪ ላይ ነው። የሚን ሰብጀክቶች አሉ። ታችኞች ግሬድ ስለሆኑ አንድ አራት ሰብጀክቶችን ይዘናል። በጣም ደስ ይላል። ምን ምንድን ነው አንቺ የምታስተምሩት? ለምሳሌ አማርኛ፣ ሂሳብ፣ ካብሴንስ፣ እንግሊሽ። ሰልፍ ኮንቴንት ቲቸር ነው። በጣም ደስ ይላል። ምንድን ነው ትምህርት ቤቱ ስሙ? ማሩዝ አካዳሚ። ማሩዝ አካዳሚ ዘነበወርቅ አካባቢ ነው። ዘነበወርቅ አካባቢ። በጣም ደስ ይላል። ስለዚህ ትውልድ እያስተማራችሁ ነው ማለት ነው። እናመሰግናለን። መምህር ሊመሰገን ሊከበር ይገባል። ምክንያቱም ሁላችንንም እዚህ ያደረሰን መምህር ስለሆነ ማለት ነው። የሚከበር በደንብ የሚወደድ ሙያ ነው መምህርነት። እሺ ስለዚህ ዘፈን አራት 500 ብር ነው የሚያስገኘው። እንቀጥል። አመሳቸ ዋታ ትችልበታለች ደሳለኝ ነው ደሳለኝ ከሆነ ያገኛ። ሄኖክ አበበ ትክክለኛ ርዕስ ደሳለኝ። እሺ ምን እንደመለሳችሁ እኔ ደሳለኝ ደሳለኝ። እነ ቻፒ እና እናንተ ነህ መልሰዋል። እሺ ከነ ቻፒ እና ጽሁፍ ድንቅ ከዛን ጀምር ሰከንድ 2.808 ሰከንድ። አንተነህና ብሩክ አጠፉን። ዋና 500 ብር። እንደዚህ ነው ሰው የሚደርሰው እኮ እንደዚህ ነው። 500 ብር። ስለዚህ የመጨረሻው ጥያቄ ላይ ነን ያለ ነው። ይሄን ጥያቄ እነ እጹብ እና ቻፒ ከመለሱ ያልፋሉ። እነማንን በልጠው? ሰሚራ እና ገሊላ። መምህሮቻችንን እንዳታሰናብቱብን። አስቡበትና ነገሩ። የመጨረሻ ጥያቄ ፀሐዬ፣ ዮሐንስ፣ ብሩክና አንተነህ ማለፋቸውን አረጋግጠዋል። የመጨረሻ ጥያቄ ዝግጁ ናችሁ? እንቀጥል። ካላንቺማ
ምን ነው አንገታችሁ ነቀነቀች? ሰሚራ እየቀደመችኝ ተጀገርኩ። አስነካት እንጂ አንቺ አትሊስት ወዳድር ያለው ለማለት ትንካ እንጂ። እሺ የመጨረሻ ጥያቄ እሬስ መልስኒ አይሆንም ጭራሽ እንዴ ተጠዳልፈት ካላንቺማ ነው። ብዙ ሰው ጥንድ ይችላል። ጥንድ ጥንድ ግን አይደለም። ትክክለኛ ርዕሱ ካላንቺማ ፀሐዬ ዮሐንስ። እኔ ምን እንደመለሳችሁ ካላንቺ ያው ሲደበሩ አልፎ አልፎ ሙዚቃ ይሰማሉ ማለት ነው። ማመረም ሙዚቃ ይሰማል። አይ ቤት ስንሰማኩ በጣም ቀላል አንድ ምን ሰሳቱ ጥያቄ የለም። ግን አሁን ከባድ ነው እዚህ። በቃ ንገሩልኝ። ይሄው በካሜራ ፊት ንገሩልኝ። ወደስ ከባድ ነው። ምንም ሰሳቱ ነገር የለም ነበር። አው ለከ ያው የከበሮ ታሪክ ነው። ብዙ ጊዜ ሰው ቤት ሲቀመጥ እዚህ ጋር ያለውን ነገር አያስተውልም። ፍጥነት ይፈልጋል። በዛ ላይ በደንብ መለየት ይፈልጋል። ለዛ ነው። እሺ ስለዚህ እጹብ ድንቅና ቻፒን ነው በዚህ ዙር እናሰናብተው። በጣም ነው እናመሰግነው እዚህ ድረስ መጣችሁ ይሄን የመሰለ ጊዜ አብረን ስላሳለፍን በጣም ነው እናመሰግነው። ይሄ ለዩቲዩብ ነው ዘውትር ውድ ምሽት በፋና ቲቪ ብቻ ከሰሚራ እና ገሊላ እንዲሁም ካንተነና ብሩጋ ወደሚቀጥለው ምዕራፍ እናልፋለን። አብራችሁን ቆዩ እንመለሳለን። ለዩቲዩብ ላይ ነን ያለ ነው ሰሚራና ገሊላ እንዲሁም ደግሞ አንተነና ብሩክ አብረውን ያሉት። ወደ ምዕራፍ 2 ተሻግረናል። የመጀመሪያ ጥያቄ የሚያስገኘው የገንዘብ መጠን 600 ብር ነው። ዘፈን 1 ላይ ነን ያለ ነው። ዝግጁ ናችሁ? ያው መምህራን ብቻ እየበዙ ነው። እንግዲህ ብቻቸው ሊቀሩ ይችላሉ መምህራን ብቻዎች። እንቀጥል። ያው ወይ ቀደመች ነው ተብሎ ይታሰባል። ይታሰባል። ይሄንን ያው ብዙዎቻችን እናቋለን ብዬ አስባለሁ። ርዕሱ ብዙ ያምታታን ማን እንደቀደመ ነው እምናየው። እሺ ትክክለኛ ርዕሱን እንይ። ያው መውደድ ክብሩ ነው። ቀደመው ነው። መውደድ ክብሩ ነው። መውደድን አትወዱት? ምን ይወዳቸዋል? የዚህ ሙዚቃ ባለቤት መውደድዬ ነው። መውደድ እንኳን ወደ ለዩቲዩብ መጣ። እንኳን ደህና ቆያችሁ። በጣም ነው የምናመሰግነው። ተመልካቾቻችንን ሰርፕራይዝ ሊያደርግ ነው የመጣው። ይሄ ሙዚቃ ማን ነው አሬንጅ ያደረገልህ? ከሙዚቃሳ ከሙዙ ነው የሰራው? ኦልሬዲ ኮላቦሬት አድርገን ነው። ሀሳቦቹ ከኔ፣ አሬንጅመንቱን ከሱ፣ የቲም ዜማና ግጥሙንስ ራሴ። የራስ ስራ ነው? የራሴ። ጉራግኛ በደንብ? የራሴ ጉራግኛ። የጉራጌ ቤተሰብ ልጅ ብሆንም ግን የአዲስ አበባ ልጅ ነኝ። በመጽሐፍ ነው ጉራግኛን ያዳበርኩት። በጣም ደስ ይላል። በመጠየቅ በመጽሐፍ ማለት ነው። በጣም ደስ። አሁን አልታማም፣ አማለሁ፣ ሁሉ ቀኔ ሁሉ ዘርፋለሁ። በጣም ደስ ይላል። ስለዚህ ያዊዌ ነው ትክክለኛ ርዕሱ። ምን አላችሁ እናንተ? ያዊዌ ያዊዌ ሁለታችሁም መልሳቸዋል ትክክለኛ ርዕሱን። ምን ማለት ነው? መውደድ ይሰጠው ማለት ነው። ልጅቷ ለልጁ ትሰጠው ወይ ትሰጠው ወይ ማለት ተፋቅሯል ግን ትፈቅዳላችሁ ነው። አሃ ስለዚህ አሁን ገንዘቡ ይሰጠው ለማ ይሰጠው? ያው እንግዲህ ለወደድ ይሰጠው። እሺ ገንዘቡ ለማ ይሰጠው? እንይ ሰከንዳቸው ለነ ሰሚራና ገሊላ ተሰጥቷል ማለት ነው። የመውደድን ስራዎች ነው ሶስቱንም ከዚህ በኋላ የምንጠይቃችሁ። እንቀጥላለን። ዘፈን 2 ላይ ነን ያለነው። ዝግጁ ናችሁ? እንቀጥል። 600 ብር ነው የሚያስገኘው። እሺ ትክክለኛ ርዕስ እንይ። ዳጉ ነው። መውደድ ይህንንስ ዳጉ ምን ማለት ነው? የመረጃ አይነት ነው። ዳጉ ማለት የመረጃ ልውውጥ፣ የአፋር የመረጃ ልውውጥ። ከአንድ ቦታ ከሰሜን የመጣ ሰው ከደቡብ ለመጣ ሰው መሀል ላይ ቆመው ትከሻ ተነካክተው መረጃ ይሰጣጣሉ። እዛ ቦታ ምን እንደተፈጠረ ምን እንዳለ ሲሄድ እንድታቅ እኔም ደግሞ ለሚሄድበት ቦታ አንተ ያለውን ኢንፎርሜሽን ትሰጠኛለህ። ያ ኦልሬዲ ኖርማል የማይተዋወቁም ሰዎች መሀል ላይ ቆመው ዳጉ ይለዋወጣሉ። በጣም ደስ ይላል። አሜዚንግ ኢንፎርሜሽን ብሎ ኦልሬዲ ቢቢሲ የዘገበው የባህላዊ የመረጃ አሰጣጥ ስርዓት ነው።
ስለዚህ በዚህ መረጃ መሰረት ያፈቀርኳትን ሴት ሳፈላልጋት ነው የሚተርከው። በጣም ደስ ይላል። እዛውን ይጻፍኩትን ቁጭ ብዬ አፋሩ አፋሮ ነህ? አዎ። እሺ አሬንጅመንት አይ ቲንክ ከሙዙ ነው መሰለኝ። አዎ ከሙዙ ነው። ከሙኑ ያቀናበረው ግጥምና ዜማ ምን ያንተ ነው? ራሴ ነው። በጣም ደስ ይላል። እንዴ ጆሪ ናቸው የኔ ስራዎች? ጆሪ ናቸው ያው የጉዙ። እንዴት ቋንቋውን ካልተና ትናገራለህ አፋርኛ? አሁን ባይ ኔቸር ነኝ ሊንግዊስቲክ ነኝ። የሆነ ቦታ ስታወለይ ቋንቋን ቶሎ አዳፕት አደርጋለሁ፣ ግን እጠይቃለሁ በአማርኛ። ከዛ በኋላ ለአፋርኛ ደግሞ ትርጉሙን ሶሳይቲውን እጠይቃለሁ። መቅጃ ያዝኩኝ ኦልሬዲ። ከምንድር የተነሳሁትኝ ላይክ ሰዳህ አልባይ ትግራ የሚባል አባባል አለ። ሰዳህ አልባይ ትግራ ማለት በሰዳ ጭፈራ መሳሪያው የጠፋበት ሰውዬ ማለት ነው። አፋር መሳሪያው ምን ያህል እንደሚወድ አስብ። ስለዚህ ሰዳ የአርብ ቀን ጭፈራ ነው፣ ፍራይዴ ናይት። ስለዚህ መሳሪያውን ሰጠ፣ ጨፍሮ ሲመለስ መሳሪያው ለማን እንደሰጠ አያውቅም። ስለዚህ እኔም እንደሱ ፈዘዝኩኝ። ከአዲስ አበባ መጥቼ በልጅቷ ፍቅር ወይ ጉንጯ ላይ ባለው ውበት ነው። ሱምቡር ሀዳ ማለት እዚህ ላይ ያለ የሴቶች መዋቢያ። አሁን ላይ ታቱ ያደርጉታል ንቅሳትን። በፊት ግን በጊሌ ይበጡት ነበር፣ ወይ ደግሞ እንደ ምንድን ነው በጋለ እንትን መስመር ያወጥቷል። ያ የሴት ልጅ ጌጥ ነው። ስለዚህ ሰዳህ አልባይቲ ግራ ማለት አልባይቲ የጠፋበት ነው። ግራ መሳሪያ ነው፣ ሰዳህ የጨፈረው አይነት ነው። ስለዚህ እንደዛ ሰውዬ ፈዘዝኩኝ በልጅቷ ፍቅር። የት ነው ያው በጥላውን ገሰ በለው ፈልግ ያስፈልግ። በጣም ደስ ይላል። ምን እንደገረመኝ ታውቃለህ? በደንብ ነው ማለት የምትሰራውን ስራ ምን ያህል እንደምታውቀው ነው የሚያሳየው። ምክንያቱም በደንብ ከነ ትርጉሙ እያንዳንዱን ቃል ነው እየተነተን ከምትነግረኝ። አይ በጣም ደስ ይላል። በአፋርኛ ለዩቲዩብ በል አልልህም። ያው ገንጠቄ ይባላል። ገንጠቄ ያው አመሰግናለሁ። አመሰግናለሁ ማለት ነው። በጣም ደስ ይላል። እሺ እሺ እሺ። ስለዚህ እኔም እንደመለሳችሁ እናንተ ዳጉ እና ብሩክ እናንተ ነው መልሰዋል። አፋር ሳሬ 2700 ብር፣ 2400 ብር። ዝግጁ ናችሁ? ቀጣይ ጥያቄ እንቀጥል። አሉ የኔታ አሉ የኔታ አሉ የኔታ አሉ የኔታ። እዚህ ላይ ለሶስት ሶስት ናቸው አይደለ? ሞደዲ አንተ ሳንፎድና ሊል ጸዲ ወይ ጸደይ ጸደይ ሊል ጸደይ ሊል ጸዲ ያው ሙዚቃ ስሟ ነው። አዎ ጸደይ ዋናው ስሟ ነው። በጣም ደስ ይላል። እኔ የሚገርመው ይሄ ያንተ ስራ አይመስለኝም ነበር። አንተ እንዳለ አላውቅም እዚህ ላይ። እኔ ሳንፎድን ነው ሼባው ነኝ ላይክ ገዝቼሃለሁ ሄድልኝ ከቤቴ ገብተ ደፈርከኝ ሰው ፊት ክብሬን አዋርደህ የጥየቃ ባላፍርሰህ ለምን ልጄን ትጠይቃለህ አሉ የኔታ የሚለው በጣም ደስ ይላል። ግጥሙን ሙሉ ነው የጻፍኩት እኔ ነኝ። ዜማውን እኔና ሳንቮድ ነው የሰራነው። ያቺ የሽማግሌዎቹና የልልታ ፓርት የኔ ነው። ያንተ ነው። አሬንጅመንት ማን ነው? ኤልያስ መልካ። አረ በቃ እኔ አሁን ይሄንንም አላውቅም። እንደ ሲንግል ስለሆነ የወጣው አሁን አልበም ላይ ሲወጣ ከቨሩ ላይ ማን እንደሰራው በደንብ ይኖራል። ከነገራ ማን ነው አሬንጅመንቱ በለኝ። ማን ነው አሬንጅመንቱ? ኤልያስ መልካ። በጣም ደስ ይላል። የዘፈኑ ትክክለኛ ርዕስ እልልታ እልልታ። እልል በሉልን። ተከል በለስ የስ በስለኝ በለጠ። እሺ እኔ ምን እንደመለሳችሁ ስለዚህ ሰሚራ እና ገሊላ በትክክል እልልታ የሚለውን ርዕስ አግኝተው ስንት ገቡ? 3000 ብር። 3000 ብር። አንተነና ብሩክ 2700 ብር። የመጨረሻ ጥያቄ ላይንን ያለነው አልንልም፣ ምክንያቱም አንድ ዙር አለን ቀጥሎም። እሺ የመጨረሻ ጥያቄ አሁንም የመውደድ ስራ ነው። ዝግጁ ናችሁ? እንቀጥል። የሆነ ነገር እያለ ነው ብሩክ። ምንድን ነው የምትለው? ሆርመኛኛ የሚለው ይመስለኛል አልኩት። ሆርመኛኛ ነው እያልከው፣ እሱ ግን አልሰማም ብሎ ምን መረጠ? ይህን መርጣል። ከብዷል ዙሩ። እሺ ትክክለኛ ርዕሱን መጀመሪያ ሆርመኛኛ ወይ ወይ ብሩክ አውቆት ነበረ። በጣም ደስ ይላል። መውደዲ ይሄ በጣም ቆይቷል።
ግን ስቲል ይደመጣል። በጣም የሚያስቀው ደግሞ ሐረርና ደቡብ ነው የሚደመጠው። ይሄን ደግሞ ኮንሶስ ቁጭ ብዬ ነው ጻፍኩትኝ። ኒውዮርክ የሚባል ቦታ ማለት ነው። ኒውዮርክ የዛኛው ኒውዮርክ አይደለም፣ ኒውዮርክ ኦሬዲ አንድ ነጭ ያወጣለት ቦታ ነው። ሆርመላ ገበያ ከሐመር መታጠፊያ ኦፖዚት ሳይድ ትገባለና ኒውዮርክ የሚባል ቦታ ኒው ወርክ ነው፣ አዲስ ስራ እንደማለት ነው። የኒውዮርክ ህንጻዎቹን የሚመስል ተራራ አንዳንድ ጊዜ ቲቪ ላይ የምታዩቸው የኮንሶ ህንጻዎች ወይ ደግሞ የአፈር ናዳ ያለበት ቦታ ላይ ቁጭ ብለን ነው የጻፍነው። ይሄ ግን ከአዲስ አበባ እዛ እስክደርስ ድረስ ያለውን ስሜት ነው ግጥም ያደረኩትኝ። ማያርፍ ምኞቴ ዝም ብሎ ይወስደኛል፣ ሲነሳ መስገመትኩ ይሄ ይገጥመኛል ምናምን አይነት ነገር። የልጅነት ትዝታ በወቀጣምት ነው የሰራ ነው። የወቀጣምት ሪትምን ሆርመኛኛ ላይ ወይ ደግሞ አሳማኝ ወጣት የሚለውን ለመተካት ነው። ስለ ኡዋት ሪሳ፣ ስለ ሴት ልጅ የልብስ አይነት ይሄ በፍቅር ላይ ፍቅር ምንለው አለ አይደለ? የኮንሶ ሴቶች ልብስ እሱ ነው። ፓሬታ የወንዶቹ ነው። ሆርመኛኛ አሳማኝ ወጣት ነው። ስለዚህ እሱን በሙዚቃ ውስጥ ስለ ኮንሶ ባህል እንግዲህ ሰበክንበት ማለት ነው። እዛ የጉዲፈቻ ልጅ ነኝ። ይህም ሙዚቃ ለመስራቴ በኮንሶ ማህበረሰብ ሲወዱህ አንድ እናት አንድ አባት ይሰጥሃል። አሁን አንተን ይዤ ብሄድ ማርፍበት ወላጆች አሉኝ። ሲቲ ትባላለች እናቴ፣ ገረሱ ይባላል አባቴ። የጉዲፈቻ ልጅ ነኝ እኔ እዛ በማህበረሰቡ አካሄድ ማለት ነው። እኔም እንግዲህ ጋዝ ኩራዝ ጨው ይዤ መግባት አለብኝ እንደ ወላጅ ገብቷል። እንደዛ ነው። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። እኔ በጣም እየገረመኝ ነው አሁን እንደዚህ ሳወራ በደም ስለ ስራዎች ያለ ጥልቅ እውቀት ደስ ይላል። በዚህ ደረጃ ሰው አውቆ ስራውን ሲሰራ በጣም ደስ ያስመሰግናል። ሳሚዬ ጎበዝ ነኝ፣ የምር ጎበዝ ነኝ። እንመለሳለን ከዚህ ጥያቄ በኋላ። መውደድን የምጠይቀው አንድ ጥያቄ አለ። እሺ እኔ ምን እንደመለሳችሁ ሁለታችሁም አላገኛችሁም። ስለዚህ 3000 ብር 2700 ብር ወደ ዙር ሁለት ነው የምናልፈው። ከዙር ሁለት በፊት ግን መውደድን አንድ ጥያቄ ልጠይቀው። መውደድ ምን እንደሚገርመኝ ታውቃለህ? ከአንተ ኮንፊደንስ የምሬን ነው የምልህ። እውነት በጣም አሁን ዳን የተሰጡ ውድድሮችም ላይ በቃ ደስ ይላል። አንድን ነገር የምትገልጽበት መንገድ በራስ መተማመን ስሜት። አንዳንድ ሰው በጣም ጥሩ ሙያ ይኖረውና ግን ያን ነገር አውጥቶ መመስገን ያለበት ነገር ስለሆነ ነው። የምሬን ነው የምልህ። ምክንያቱም አንዳንዴ በደንብ እውቀቱ ይኖረሃል፣ ግን ደግሞ አውጥተህ ያን ነገር መግለጽ ላትችል ትችላለህ። እና አንተ ግን በራስ ያለ መተማመን በጣም ደስ ይላል። ነገሮችን የምትገልጽበት መንገድ በጣም ነው ያን ነገር የማከብረው ማለት ነው። ምን ልጠይቅ መሰለ፣ እስቲ አዲስ ፕሮጀክት አለ። እስቲ ስለ አዲሱ ፕሮጀክት አለ። ብዙ ፕሮጀክት ነው ያለ። የትኛው? ስለ ቲቪ ፕሮግራም ነው። እንግዲህ አሁን ያው እኔ ስራዎቼን አይታችኋል። ጆርኒ ናቸው፣ ጉዞ ወዳለሁ። እኔ አሁን ለምሳሌ ሰፈር ነው ሰው፣ ልክ ሀገር ነው ሰው ይባላል አይደለ? ስለዚህ እዛ ውስጥ ያሉት ሪኮግኒሽን ያልተሰጣቸው በቁጣ ሊሆን ይችላል የሆነ እሳቸው ከጠፉ የሚደብርህ የሰፈር ሞገስ የሆኑ የሚቆጡ ጋሽ እንትናን አታውቅም እትዬ እንትና የሚባሉ ጤና አዳም እንደዚህ ሽት አድርገው ምናምን ይህን እንደዚህ አድርጉለት የሚባሉ እናት አታውቅም? ወጌሻስ ጥሩምባ ነፊስ እንዲህ አይነት ሴቶችን እኛ ስናድግ ሰፈር ውስጥ የምናውቃቸውን ነገሮችን ከታሪካቸው ጋር ከወጋቸው ጋር ኮንትሪቢዩት ካደረጉት ነገር ጋር ሪኮግኒሽን በመስጠት ለሚዲያ በማብቃት ሰፈሩን ማስተዋወቅ፣ ሰፈርን ከሰፈር ጋር ማገናኘት፣ የሰፈር አምባሳደር መድበን በሙዚቃና በዳንስ እኔም ጆይን የማደርግበትን ጀስት ጆርኒ እናደርጋለን ሰፈር ውስጥ። እና ዱካ ይባላል። ዱካ አንድም ፉት ስቴፕ ነው፣ መራመድ መሄድ ነው። አንድም እነማዬ ተቀምጠው ቡና የሚያፈሉት ወጥ የሚሰሩበት ዱካ ነው። አንዱም ታሪክ ነው። ሶስቱም ነገሮች አሁን ያልኩ ነገር ውስጥ አሉ። በቴሌቪዥን በአርቲስት ቲቪ በቅርብ እንመጣለን ማለት ነው። መውደድ ክብር። ከመሄድ በፊት አንድ ጥያቄ አሁንም ስምንት ምን ቅር ይለኛል መሰለህ፣ እኛ ሀገር አንዳንዴ እውቀት ማለት የሰው ልምድ ነው እና እናንተ በብዙ ውጣ ውረድ ውስጥ ቆይታችሁ እዚህ ጋር ደርሳችኋል። ያሳለፋችሁት ነገር የምሬን ነው የምልህ መጽሐፍ ነው። የሁሉ ሰው ቢገለጥ ብዙ ነገር አሳልፎ ነው። በተለይ እኛ ሀገር ኪነ ጥበብ ገና ነው፣ ሳንቲምም የለም እንደምናስበው። ሌላው ደግሞ በደንብ ትምህርትም የተደገፈ ነገር የለውም እና አንዳንዱ ነገር ሰው እያነበበም ከሰውም ልምድ እየጠየቀ ነው እዚህ የሚደርሰው እና አሁን እንደናንተ አይነት ሰዎች ሁሌ እመኛለሁ ትምህርት ማስተማር ቢቻል። የምሬን ነው የምልህ አንተ የመጣህበት የሆነ መንገድ አለ እና ያንን ሼር ማድረግ ቢቻል ለሌሎች ልጆች ብዬ። እንደዚህ አይነት ነገር አስበህ ታውቃለህ? እውነት ለመናገር በጣም አሪፍ ጥያቄ ነው ሳሚዬ፣ ሆነስትሊ ማለት ነው። ግን እኔ ቅድም እንዳልክ ካልከው ልነሳ፣ ሰው ጸጋ አለው፣ ሁሉም ሰው ጸጋ አለው።
ጸጋህ ምን እንደሆነ ማወቅ ነው። አውቀንም ኮንፊደንስ ምን አንልኩ የሰው አይደለም የእግዚአብሔር ነው። መውደድ ቀና ብሎ ስለ ነገሮቹ ወይ ደግሞ ስላለው ነገር መግለጽ ይችላል። ይሄ ነው ጸጋ ነው። ሳቀውና ስንከባከበው እግዚአብሔር ሲጨመርበት ያ ነገር ሻይን ያረጋል። ዝምታው ጸጋው የሆነ ሰው አለ። ማውራት ብቻ አይደለም፣ ቁጣ ጸጋው የሆነ ሰው አለ። ስለዚህ ሁሉም ሰው በጸጋው ነው መሄድ ያለበት። እኔ በዛ ስለማመን ዲስ ፐርሰናል እንደ ሰው ስለ ጽሁፍም ስለ ማስተማርም እኔ ሰዎች ቢመጡ ነው። እኔ ናሬተር ነኝ። ቅራሴን እስከማቆ ድረስ እንደዚህ እያነፈነፉ የሚጽፉ ሰዎች አሉ አይደል? እኔን መጽሐፍ ሊያረጋኝ የሚፈልግ ሰው የዳንስ መጽሐፍ ሊሆን ይችላል፣ የትራቭል ጆርኒ የማድረግ የጉዞ መጽሐፍ ሊሆን ይችላል፣ የዳንስ ሌሰን ሊሆን ይችላል። ኮላቦሬት በማድረግ ጽሁፍ ጸጋው የሆነ ሰው አለ አይደል? አይደል? መጽሐፍ የሚችል ሰው ተቀናቶ እንደዚህ ስታወራ እንደዚህ ያየ ኦኬ ኦኬ እናምን ይያለ የሚጽፍ ሰው አለ። እሱ ይምጣ፣ እኔ ጋር ያለ ደግሞ ፖቴንሻል አለ፣ እሱን ኮላቦሬት እናድርግ። ያልካቸው ነገሮች ይሁኑ። ሌሰን ለመስጠት ትምህርት ቤት የሚያስተካክል ሰው ይምጣ፣ እኛ እዛ ውስጥ ገብተን ሌሰን እንስጥ፣ ቲዮሪውን ፕራክቲካል እንስጥ። ገብቷል አባባሌ? በአንድ ሰው ብቻ የሚቻል ነገር አለ። ሞክሬ አውቃለሁ። እኔ ሮክ ቦተም ዳንስ እናስተምር ነበር፣ እኔና ጓደኛዬ ሄርመን ጂምናዚየም እናስተምር ነበር፣ ኢሴ አስተምር ነበር። ግን የእኛ ሀገር ትሬንድ አለ። አስበው፣ ማኔጅመንቱንም ሰርተ ዳንስ ሌሰንም ሰጥተ እያንዳንዱ የቢሮ ነገሮችንም ሰርተ ልታስኬደው የምትችለው ነገር አይደለም። ግን እኛ ገንዘቦች ነን። ያንን ገንዘብ አብሮ ገንዘቡን ለመካፈል የሚያስብ ገንዘብ ያለው ይሄን አይዲያ የሚወድ ሰው ቢመጣ ያልከው ነገር ይሆናል። ስለ እውነት በጣም ለምንድን ነው መሰለ፣ ቅድም እንዳልኩ በተለይ በዚህ በኬሮግራፊው በዳንሱ ያገኛችሁት ነገር አንተ በዛ ዘመን ጆሲ ክሊፕ ላይ መውደድ እናስታውሰዋለን፣ እንጃ ላይ እና በጣም ብዙ ስራዎች ሰርተሃል። ያሲር አወቀ አራት ዓመት ፕራይቬት ዳንሰኛ ነበርኩኝ። የስታዲየሙ የጃል ሜዳ በቴሌቪዥን የሚታየው ውርውር ምናምን ምናምን ምለው እኔ ነኝ። አሁን ወፍሬ ምናምን ገብቷል። ያሲር አወቀ ዳንሰኛ ነው። ጉዞ ዘሪቱን 14 ሀገር ቱር አድርገናል። ኤግዚቢሽን ማዕከል፣ ሸራተን ምናምን ትላልቅ የዳንስ ሌሰኖችን ወይ ሾዎችን አድርገናል። እነዚህ ዘፈኖቹ ሆቢ ናቸው። ማለት የሆነ ዘፈን ሰምተን የምትውለው የምታድገው ዳንስን በዘፈን ነው የምሰራው። ስለዚህ የመጣልህን ሀሳብ እንደዋለ አይደል እዛ ውስጥ ጆይን ለማድረግ ያህል ነው እንጂ እኔ እንደ ሆቢ ነው ዘፈን ለኔ። ፕሮፌሽኔ ዳንስ ኮሪዮግራፊ ነው። ዳንስን ማቀናበር ነው የምፈልገው። ይሄ ነው ለመውደድ በጣም ነው የምናመሰግን። መውደድ እዚህ ድረስ መታ አብረን እቺን ጊዜ ስላሳለፍን መልካም ጊዜ፣ ያሰብከው ነገር ሁሉ እንዲሳካል ጸሎታችን። እውነት እውነት ሳሚዬም እዚህ ቦታ ላይ እንግዲህ ያወራንባቸውን ጊዜዎች በጣም አስታውሳለሁ። ከነ መልካም ትግስትህ ከነ የምትፈልገውን ነገር ከማወቅህ ጋር ለአክብሮትህም ለዚህም ጥሪ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አንተም ያሰብከው ይሳካ። ብዙ ህልሞች እንዳሉ አውቃለሁ፣ ፖቴንሻልህንም አውቃለሁ። ሶስት አራት ዘርፍም እንዳለ አውቃለሁ። እዚህ ውስጥ እንግዲህ በደንብ ተብለጭልጮ በደንብ ከፍ ብሎ እንድናይ አንተንም እግዚአብሔር ያግዝህ። እናንተም በጭብጨባ እናመሰግናለን። መውደድን ይሄ ለዩቲዩብ ነው። እንመለሳለን። ዙር ሁለት ይቀጥላል። አብራችሁን ቆዩ። ለዩቲዩብ ለነን ያለ ነው ሰሚራና ገሊላ እንዲሁም አንተነና ብሩክ አብረውን ያሉት። ስንት ብር አላቸው? 3000ና 2700 ብር። የ300 ብር ልዩነት ብቻ ነው ያለው። ዙር ሁለት ምዕራፍ ሁለት ዘፈን አንድ 700 ብር። ዝግጁ ናችሁ? እንቀጥል። ሰው መምህር የሚሆነው እኮ በምክንያት ሳቅ መምህር አይሆንም አላልኳችሁም ቅድም? ብለና እሺ፣ አንተ ነህ። እኔ እሺ፣ ትክክለኛ ርዕሱ አልናገርም። እዚህ መምህራን እሱ የምንነግራቸው ብዙአየሁ ደምሴ አልናገርም። ትክክለኛ ርዕሱ እናንተ ምን አላችሁ? ተናገሩ እስኪ እናንተ እናንተ ተናገሩ፣ ተፈቅዶላችኋል። አልናገርም አልናገርም። ሁለታችሁም ትክክለኛ ርዕሱን አግኝታችኋል። እኩል ሰከንድ። ሰሚራና ገሊላ 3000 ብር ነበሩ፣ 700 ብር ተጨምሮላቸው 3700 ብር ነው ያላቸው። ዘፈኑ ለ 700 ብር። አንተነና ብሩክ ዝግጁ? እንቀጥል። ትክክለኛ ርዕስ ትክክል ነው። መልሳችሁታል። ልክ ነው። መልሰውላ
ብዙዬ ብዙ ነሽ በቀለ ምን አላችሁ በዚህ ጉዳይ እናንተ ናፍቆት እየቀሰቀሰ ፍቅርህ አልተቻሉም ሳሚራ እና ገሊላ ዘፈን 3700 ብር ትደርሳላችሁ አሁንም ዝግጁ እንቀጥል ልግባ ሀገሬ ልግባ እኮ ነው ሸው አንዳኛ ይሉ ትክክለኛ ሬስ ለካ አዳሬ ትክክለኛ ሬስ ለካ አዳሬ ትክክለኛ ሬስ እንዲ ለካ አዳሬ ለካ አዳሬ በጣም እያየው ነው እኮ ሳሚራ እንዴ እኔ እንዶ ሙዚቃ ነው እንደምታስተምር ባይዙይ ሌላ ፊልድ ላይ ነበርን ሌላ ይስራ ፊልድ ላይ ነበርን አሁን ነው ወደ ቲቺንግ እየመጣ ነውና ቢሮ ውስጥ በቃ ሙሉ ነው የምመለሰውና ኢቨን ጓደኛችንናት ቴክስት ያረጋችሁ ወዲያው ሲባል ከስር ወዲያው ነው ያስመዘገበቻት በጣም ጎበዝናት በጣም በጣም ደስ ይላል የሙዚቃ ወቀቷ ስለዚህ ሺ 400 ብር ነው የሚያስገኘው የመጨረሻ ጥያቄ ነው ለነገሩ ቢጨመርላቸውም 5100 ብር ላይ አይደርሱም ግን ባይደርሱም የሰበሰቡትን ግማሽ ይዘው ስለሆነ የሚሄዱት የመጨረሻውን ጥያቄ መመለስ ይጠቅማቸዋል 1400 ብር ዝግጁ ናችሁ አዘነኩ አንተ ዘናዙን እንመልሳለን ይሄው እንቀጥል አንዳለኝ ማናለኝ እሺ እኔ ትክክለኛ ራሱ አንዳለኝ አብዱ ኪያር አንዳለኝ የመጀመሪያ አልበሙ ላይ ተካተተ ሙዚቃ ነው ምን አላችሁ በዚህ ጉዳይ ላይ እኔ ማናለኝ ሁለታችሁ ማልመለሳችሁም 2700 ብር 5100 ብር የ2700 ብር ግማሽ 1350 ብር አንተነና ብሩክ አጨብጭቡላችሁ በጣም ነው እናመሰግነው አንተነም ብሩክም እዚህ ድረስ መጣችሁ ይሄን የመሰለ ጊዜ አብረን ስላሳለፍን እንግዲህ ሱም ትምርቱን ጨርሶ ለማየት ያብቃ ብሩክ አሜን በጣም ደስ ይላል እሺ ወደ ምዕራፍ 3 እንሻገራለን ለዩቲዩብ ላይ ናችሁ ያላችሁት ገሊላና ሳሚራ ጋ ወደ የሚቀጥለው ዙር ነው እናልፈው የትም እንዳትሄዱ ጠብቁ እንመለሳለን ለዩቲዩብ ላይ ያላችሁት ወደ ምዕራፍ 3 ተሻግረናል ገሊላና ሳሚራ አብረውን ነው ያሉት ሁለት መምህራን የሙዚቃው ከታቸው ግን የሚያቆራ ተስቃለች ሳሚራ ምን ነው አያቆራም ያቆራል እኮ እንደዚህ አይነት ውቀት እኮ ጥቂት ሰው ነው ያለው እሺ ስለዚህ 5 የ2000 ብር ጥያቄዎች አሉ አምስቱንም በትክክል ከመለሳችሁ ለ70000 ብር ትጫወታላችሁ ከአምስቱ ግን አንዱን ከሳታችሁ እጥፍ የሚባል አማራጭ አለ እሱ ነው ማለት ነው የምትጫወቱት ስለዚህ የመጀመሪያ ጥያቄ 10 ሰከንድ መስማት 5 ሰከንድ ለኔ መጀመሪያ ላይ ትክክለኛ የዚህ ዘፋኝ ወይም የዚህ መግቢያ ሙዚቃ ዘፋኝ ማን ነው የሚለው ነው የምትነግሩኝ ዝግጁ ናችሁ መተጋገዝ ትችላላችሁ እንቀጥል ሚኒሊክ ወስናቸው የመጀመሪያ ጥያቄ 2000 ብር ማን ነው እንይ ዲመስዋቴ ለከነሽ አሬንጅመንቱ ስለሚቀራረብ ነው እንደዚህ የላይቭ ቴስት ስላለው ነው እሺ 2000 ብር ሁለተኛ ጥያቄ የዘፈኑን ርዕስ ነው የምትነግሩኝ አሁን ደግሞ እንቀጥል ጎሳዬ ተስፋዬ 13ኛው ትራክ ኢቫንጋርድ አልበም ላይ አታቋተ እሺ እኔ ትክክለኛ ርዕሱ ወጥልኛልኩ ወይኔ አይ ጎሳዬ ተስፋዬ ስንቱን አየሁ እሺ አሁን ደግሞ የምትነግሩኝ ምንድነው መግቢያ ሙዚቃውን አሰማችሁና ይሄ ሙዚቃ የማን እንደሆነ ነው 2000 ብር አየር ላይ ነው እንቀጥል
ጥበብ ወርቅዬ እሺ እኒ እኒ ተመሳሰለም ለከናቹ አሁን በእናንተ አልፈርድም እኔ አረንጅመንቶቹ ስለሚመሳሰሉ ነው በደም በጣም ወይ አላማር በጣም ይመላ አላማር ምን ይመስላል ለዛ ነው እሺ አራተኛ ጥያቄ አሁን ደግሞ ዘፈኑን አሰማችኋለሁ ራስዎ ነው ለኔ የምትነግሩኝ እንዴት ነው ቀይ በቀይ ሆናችሁ እሺ እንቀጥል አታቁትም ስም ነው ይመስላልና እሱ ላይ ነው ተያ የሰም ከሰማችሁትማ ሰማ አይሆን ገረማ ሰፋ ልትሉ እሺ ራስዎን እንይ በይንዳሽ አንተ አንተ ገረማ ሰፋ አንድ አልበም ነው ያለው አንድ አልበም ውስጥ የተካተተ አረንጅመንት ኤልያስ መልካ ነው እሺ አምስተኛ ጥያቄ አሁን የምትነግሩኝ መግቢያ ሙዚቃውን አሰምቻችሁ ድምጻዊውን ስም ነው የምትነግሩኝ እንቀጥል ዮናስ ነው አቁትም እሺ እን ይሄ ሙዚቃ የማን ነው የማሙድ አህመድ አታቁት አጨባ እሺ ስለዚህ 5100 ብር አላችሁ ቀጣዩን ጥያቄ ተጫውታችሁ ካሸነፋችሁ 10200 ብር ይኖራችኋል ካልመለሳችሁ ግን በግማሽ ተቀንሶ 2550 ብር ነው ይዛችሁ የምትሄዱት መጫወት አለመጫወት እናንተ ምርጫ ነው አንድ ሰዓት እንስጣችሁ ታስበታላችሁ አይ ንጭባል ትጮታላችሁ ምንም ማሰብም አያስፈልገውም የሰሚራ ዕቀት ያስተማምናል አይደል እሺ የመጨረሻ ጥያቄ ከመለሱ ተጫውተው 10200 ብር ይኖራቸዋል ካልመለሱ ግን በግማሽ ተቀንሶ 2250 ብር ነው የሚኖራቸው ዝግጁ ናችሁ ራስ ነው የምትነግሩኝ የዘፈኑን ትክክለኛ ራስ እንቀጥል ፍቅር ምን ነው ባሰ ካለ መሞከር ይሻላል እሺ ፍቅር ምን ነው ባሰ ብለዋል እሱ ትክክለኛ ራስዎ ከሆነ 10200 ብር ይኖራቸዋል ካልመለሱ ግን በግማሽ ተቀንሶ 2550 ብር ነው የሚኖራቸው እኔ ትክክለኛ ራስዎ ተወዳሽ እሺ ስለዚህ ሰሚራና ገሊላ የሰበሰቡትን ግማሽ ተቀንሶባቸው ማለት ነው 2550 ብር ነው ይዘው የሚሄዱት በጣም ነው የምናመሰግነው እዚህ ድረስ ተከታታዮች ናችሁ የለዩትዩን እንዴት አያችሁት ምን እናስተካክል አይ ሁሉም ዋል በጣም ደስ የሚል ፕሮግራም ነው በጣም ነው የምናመሰግነው መልካም የሥራ ጊዜ ደስ የሚል ሙያ ላይ ነው ያላችሁት የመረይ ነው ብዙ ጊዜ እኛ ጋር መምህር ሲከበር ስለማላይ ነው በደም መከበር ያለበትና መመስገን ያለበት ሙያ ነው ስለዚህ መምህራን ገና ይመጣሉ ሙዚቃ የሚሰሙ መምህራን በዚህ አጋጣሚ የማን አድናቂዎች ናችሁ እኔ ታምራት ደስታና ኤፍሬም ታምሩና ታምራት ደስታ በጣም ነፍሱን በአጸደገነት ያኑርልን ግን ሥራዎቹ እስካሁን ድረስ ተሻግረው ይሁን ከኛ ጋር ናቸው አብረን በየቢሮም በየመኪና ውስጥ ሁሌ በየሬዲዮኑ በየቲቪው እንሰማቸዋለን እናመሰግናለን ገሊላና ሰሚራ እናመሰግናለን ለዩቲዩብ የዛሬው እንዲመስል ነበር ሳምንት ደግሞ እንገናኛለን ከሌሎች ተመልካቾች ጋር ከሌሎች ተመዝጋቢዎች ጋር ከሌሎች የዩቲዩብ ቤተሰቦች ጋር ደስ የሚል ቆይታ እናረጋለን የትም እንዳትሄዱ ሳምንት ጠብቁን እስከ ሳምንት መልካም ጊዜ